ሰላም ውድ የኢትዮጵያ ልጆች፣ የአገሬ ልጆች፣ በምስራቅ ያላችሁ፣ በደቡብ ያላችሁ፣ በሰሜን ያላችሁ፣ ሁላችሁም በያላችሁበት ሰላማችሁ ይዛ ወደዚህ ዩቱብ ቻናል የመጣችሁ እንኳን ደህና መጣችሁ። የኔ ዩቱብ ቻናል እንደማግኘት ከፈለጋችሁ በአማርኛ ዩቱብ ቻናል ሰርች ቦታው ላይ ኒው ቲዩብ ብላችሁ እንደዚህ ትጽፉና ሰርች ብላችሁ ታገኙታላችሁ። ሰርች ታርጉት መጀመሪያ ይመጣላችኋል ማለት ነው። ይህንን ሳብስክራይብ ካላደረጋችሁ ቀይ ነው የሚሆነው ማለት ነው። አሁን ሳብስክራይብ ስለሆነ ቀይ አይደለም። ስለዚህ ለእናንተ ቀይ ከሆነ ሰብስክራይብ የምትለዋን አንዴ ጫን ታደርጋላችሁ። ከዛ በመቀጠል ደግሞ የደወል ምልክት አለች፣ እሷን ትነካላችሁ። ያ ማለት እኔ የምለቃቸው ቪዲዮዎች ሁሌም ለእናንተ በኖቲፊኬሽን መልክ በየሰከንዱ ይደርሳችኋል ማለት ነው። ስለዚህ ወደ ዛሬ ቪዲዮ በቀጥታ እንሄዳለን። ወደ ቪዲዮ እንሂድ። ዛሬ ማሳያችሁ እንግዲህ እዚህ ጋር ቲም ማለት ዩቲዩብ አዲስ ነገር የለቀቃቸው አሉ። እነሱ አራት ነገሮች አሉ። እነሱን ካላሟላችሁ ሞኔታይዝ መሆን አትችሉም። ስለዚህ እነሱን ነው የምናየው ማለት ነው። እዚህ ላይ እንደምታዩት እንግዲህ ሁላችሁም የምታውቁት ይሄ ሁለቶች ሳብስክራይብ እና 1000 ሳብስክራይብ እና 4000 ዎች ካወረ ሁላችሁም ሁሉም ዩቲዩበር የሚያውቀው ነው። አሁን ደግሞ አዲስ ሁለት ነገሮች ተጨምረዋል። እነሱ ምንድናቸው? ቱ ስቴት ቨሪፊኬሽን እና አክቲቭ ኮሚኒኬት ጋይድላይን ስትሪክስ የሚሉ ናቸው። እነሱ ራይት ካልሆኑላችሁ፣ እነዚህ አራት ነገሮች ራይት ካልሆኑ ካልተሟሉ ሞኔታይዝ ማድረግ አንችልም ማለት ነው። ስለዚህ እነሱን አንድ ባንድ እናያለን ማለት ነው። ስለዚህ እነዚህ ሴቲንጎችን ለማምጣት እነዚህ አራት ነገሮችን ለማምጣት ምንድን ነው ማድረግ ያለብን ካላችሁኝ፣ የራሳችሁ ዩቲዩብ ቻናል አላችሁ፣ ሎጓችሁ ላይ አለ። እዚህ ላይ እንደምታዩት ሎጎዌ አለ። ለምሳሌ እኔ ጋ ይችን ክሊክ እናደርጋለን ማለት ነው። ክሊክ ታደርጋላችሁ። እነዚህን ስቴፖችን ለማስተካከል ምንድን ነው የምናደርገው? እዚህ ጋር እንደምታዩት ይችን ሎጓችሁ ላይ የእናንተ ሎጎ ወይም ኢሜጅ ካለበት ላይ ክሊክ ስታደርጉ እንደዚህ ይመጣላችኋል። ከዛ መቀጠል ዩቲዩብ ስቱዲዮ የምትል አለች፣ እሷን አንዴ ክሊክ እናደርጋለን ማለት ነው። ኦኬ። ስለዚህ እንደዚህ ይመጣልናል ማለት ነው። ይህን ክሊክ ስናደርገው ዩቲዩብ ስቱዲዮ ስንገባ እዚህ ላይ በስተግራ በኩል የምታዩት ችን ስለዚህ እዚህ ጋር እንደምታዩት ሞኔታይዝ የሚላለ ይህን ስክሎር አድርጋችሁ ማግኘት ትችላላችሁ። ሞኔታይዝ የምትላለች እሷ ላይ ሞኔታይዝ የምትለዋን ክሊክ ስታደርጓት ይችን ክሊክ እናርጋት። ስለዚህ እንደዚህ ይመጣል ማለት ነው። ሰብስክራይብ ነው ያለው ይሄ ዝም እንደምታዩት ቨሪፊኬሽን አልሆነም። ይችን እንዴት ነው ቨሪፊኬሽን ማድረግ የምንችለው የምትለዋን አሳያችኋለሁ ማለት ነው። ስለዚህ እነዚህ አራት ነገሮች ራይት ካልሆኑ ሞኔታይዝ አትሆኑም ማለት ነው። ስለዚህ እነዚህን ነገሮች ማስተካከል አለባችሁ ማለት ነው። ልክ እንደነዚህ እነዚህኞቹ ለምሳሌ እዚህ ላይ 1180 ሰብስክራይብ አለው። ዎች ካወር ብቻ ነው እዚህ ጋር የሚቀረው፣ ሌሎቹ ራይት ናቸው። ስለዚህ ዎች ካወሩ 4000 ከሞላ በኋላ አራቶችም ቴክቲክ ይሆናሉ፣ አረንጓዴ ይሆናሉ። ከዛ በመቀጠል ነው ሞኔታይዝ ማድረግ የሚቻለው ማለት ነው። ስለዚህ እንዴት ነው አሁን ይህንን ቱ ስቴፕ ቨሪፊኬሽን ማድረግ የሚቻለው የሚለውን እሱን አሳያቸዋለሁ ማለት ነው። ከመጀመሪያው እስከ መጨረሻው አሳያቸዋለሁ። ቪዲዮውን በደንብ ተከታተሉ። ከመጀመሪያው እስከ መጨረሻው መከታተል አለባችሁ። ስለዚህ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ እነዚህን ለማድረግ የእናንተ እንደዚህ የሚመጣላችሁ ጋይድላይን ኮሚኒቲ ጋይድላይን ከሌለባችሁ ይች ራይት ትሆናለች ማለት ነው። ካለባችሁ ግን ይሄ ራይት አይሆንም። ስለዚህ ከዚህ ላይ ገና አንድ ብቻ ነው፣ ሶስት ነገሮች ያልተሟሉ ማለት ነው። ስለዚህ ሶስት ነገሮች ገና አልተሟሉ ማለት ነው። ይሄ ዎች ሻወር የሚለው እንግዲህ ሁላችሁ የምታውቁት ነው። ሳብስክራይብ የምትለው ሁሉም የሚያውቀው ነው። ስለዚህ አሁን ማሳያችሁ እንዴት ነው ቱ ስቴፕ ቨሪፊኬሽን ማድረግ የምንችለው የሚለውን እሱን አሳያቸዋለሁ ማለት ነው። ስለዚህ ፊት ላይ ተርን ኦን ነው የምትለዋን ክሊክ እናደርጋለን ማለት ነው። እንደዚህ ይመጣላችኋል። ክሊክ ስናደርገው እንግዲህ እዚህ ላይ የምታዩት ዩ ዊል ቢ ሪዳይሬክትድ ጉግል ሴኩሪቲ ቱ ተርን ኦን ቱ ስቴፕ ቨሪፊኬሽን ፎር ዮር አካውንት ነው የሚለው። ስለዚህ ኮንቲኒ የምትለዋን እንነካለን ማለት ነው። ያ ማለት ወደ ከፍታችሁበት ጂሜል አካውንት ይወስዳችኋል ማለት ነው። ስለዚህ አሁን ቀጥታ ወደ ጂሜል አካውንት አስገብቶኛል። እናንተም የከፈታችሁበትን ጂሜል አካውንት ወደ እናንተ ያመጣላችኋል። ከዛም ቀጥታ ፓስወርድ ታስገባላችሁ። ስለዚህ ፓስወርዴን
አስገባለሁ ማለት ነው። ስለዚህ ፓስወርድ ይለውን አስገብቻለሁ። ቀጥታ ኔክስት እንትለዋል ይችን ነካለን ማለት ነው። ስለዚህ ቀጥታ እንደዚህ ያመጣልን አገሩንም እኔ ለምሳሌ ኢትዮጵያ ስላለው ቀጥታ አገሩን ራሱ አምጥቷል ባንዲራው የምታዩት እዚህ ላይ። ስለዚህ እነዚህን ቨሪፊኬሽን እናደርጋለን ማለት ነው። ስለዚህ እዚህ ላይ የከፈታችሁበትን ስልክ ቁጥር ታስገባላችሁ። ስልክ ቁጥራችሁን እዚህ ጋር ታስገባላችሁ ማለት ነው። እሺ ኦኬ፣ አሁን አስገብቻለሁ። እዛ ወረድ ብላችሁ እንግዲህ ሀው ዱ ዩ ወንት ቱ ጌት ኮድ፣ ኮዱን እንዴት ማግኘት ትችላላችሁ ነው የሚለን። ከፈለጋችሁ በቴክስት ሚሴጅ ላክልኝ ማለት ትችላላችሁ። ከዛ በመቀጠል ደግሞ ፎን ኮል በመደወል እና እንዲሁም በቴክስት በሁለት አማራጭ አሉት። እንዲደወልላችሁ ከፈለጋችሁ ይሄንን መንካት ትችላላችሁ። በቴክስት ከፈለጋችሁ ግን በቴክስት የምትለውን መንካት አለባችሁ ማለት ነው። ደስ በሚላችሁ አንዱ መርጣችሁ ኮዱ እንዲላክላችሁ ማድረግ ትችላላችሁ። እኔ ግን ሪኮመንድ ማድረጋችሁ በቴክስት ብታደርጉት እመክራለሁ ማለት ነው። ስለዚህ ከዛም ቀጠል እዚ ላይ እንደምታዩት ስቴፕ ዋን ኦፍ ስሪ ላል ሶስት ስቴፖች አሉት እዚ ላይ እንደምታዩት። እዛ ኔክስት ነው የምንለው እዚ ላይ እንደምታዩት ይህንን ኔክስት እንላለን። ኔክስት ስንል ወደ ስልካችን በዚህ ባስገባ ነው ስልክ ቁጥር ኮድ ይልክልናል ማለት ነው። ስለዚህ አሁን እኔ ኮዱ ተልኮልኛል። እናንተም የተላከላችሁን ኮድ ታስገባላችሁ። እዚህ ላይ እንደምታዩት ኢንተር ኮድ ይላል። ስድስት ድጅት ይላክላችኋል። 41 62 90 ይሄ ተልኮልኛል ማለት ነው። ከዛም ቀጠል ምንድን ነው የምናደርገው? ኔክስት ነው የምንለው። አሁን ሁለቶችን ይኸው ጨርሰናል። ቅድም ሁለት አንድ ላይ ነበር። ስለዚህ አሁን ሶስቱ ላይ ለመድረስ አንድ ይቀረናል። አሁን ኔክስት እንላለን ማለት ነው። ስለዚህ አሁን ጨርሰናል። ተርን ኦን የምትለዋን እንነካለን ማለት ነው። እዚጋ የምታያችሁ ነገር ተርን ኦን የምትላለች ሰማያዊ ከለር ማለት ነው። ስለዚህ ከአሁን በኋላ ምንድን ነው ስትገቡ በኢሜላችሁ ስትገቡ ይሄንን ኮድ ሁሌም ይልክላችኋል። ያንን ኮድ ካላስገባችሁ እናንተን መክፈታችንም ሌላ ሰው መክፈት አይችልም ማለት ነው። በጣም ሴኩር ነው ማለት ነው። ስለዚህ እንደዚህ ካላደረጋችሁ አደጋ ላይ ነው የሚሆነው ዩቲዩባችሁ ማለት ነው። ስለዚህ እነዚህን አሁን ያሳየኋችሁን ቨሪፊኬሽኖች ኦን ማድረግ አለባችሁ ማለት ነው። ስለዚህ ይችን ኦን ምትለዋል እንነካለን ማለት ነው። አሁን ወደ ዩቲዩብ ቀጥታ ይወስደኛል ማለት ነው። ስለዚህ እዚህ ጋር የምታዩት እንግዲህ አሁን ቱ ስቴት ቨሪፊኬሽን ራይት ሆኖልኛል ማለት ነው። ቅድም እንዳያችሁት ተርኖን አድርግ ነበር ያለኝ። አሁን ይኸው እንደዚህ ራይት አድርጎልኛል። ቅድም እንዳያችሁት ሪዳይሬክት አድርጎ ወደ ዚው አምጥቶ አሳየኝ ማለት ነው። እዚህ ላይ እንደምታዩት እንግዲህ አራቶችንም ራይት ለማድረግ አሁን ሁለት ነገር ነው ማለት ነው የሚቀረን። አንደኛው ይኸው 1000 ሳብስክራይብ ነው የሚቀረን። ሌላኛው ደግሞ ዎች ካወር ነው። 4000 ዎች ካወር ከሞላን በኋላ እዚህ ላይ ኖቲፋይ ሚ ወይም ኤሊጂብል የምትለዋል እነዚህ ከሞሉ በኋላ አፕላይ ነው የሚል ይመጣል ማለት ነው። እሱን በቀጣይ ቪዲዮ እሰራላችኋለሁ፣ እንዴት አፕላይ እንደምናደርግ እሱን እሰራላችኋለሁ። ስለዚህ በዚህ መንገድ ቱ ስቴፕ ቨሪፊኬሽንን ኦን ማድረግ ትችላላችሁ ማለት ነው። ስልክ ማለት ዩቱብ ቻናላችሁ እንዳይሰረቅባችሁ ከብዙ ነገሮች ከሀከሮች ለመጠንቀቅ ይሄ በጣም ወሳኝ ነው ማለት ነው። እነዚህም በደንብ ማስተካከል አለባችሁ ማለት ነው። ስለዚህ ይሄንን ይመስላል ማለት ነው። ልክ እንደዚህኛው ለምሳሌ ይሄ ገና ዎች አወር ብቻ ነው የቀረው፣ ሌሎቹ ሶስቶችን ስቴፕ አልፏል ማለት ነው። እዚህ ጋር ሳብስክራይብ 1180 ሳብስክራይብ አለኝ። ይሄ የራሴ ዩቲዩብ ቻናል ነው። ስለዚህ አሁን የሚቀረኝ ዎች አወር ብቻ ነው ማለት ነው። ዎች አወር ከሞላኝ በኋላ እንዴት አፕላይ ማድረግ እንደምንችል ጉግል አድሴንስ ጋር ኮኔክት አድርገን እንዴት ብር መስራት እንደምንችል እሱን ደግሞ በቀጣይ አሳያቸዋለሁ ማለት ነው።
ስለዚህ እነዚህ ነገሮች ማስተካከል አለባችሁ ማለት ነው። ቪዲዮ ከተመቻችሁ ላይክ ሰብስክራይብ ማድረግ አትርሱ። ለሌሎችም ደግሞ ሼር ማድረግ እንዳትረሱ። ይሄንን የሚያውቁ ሰዎች ስለሚኖሩ እንዲያውቁ አድርጓቸው። ከተመቻችሁ ላይክ አድርጉት ቪዲዮውን። ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ።